በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ አድማጮቻችን፣ እንደምን ሰነበታችሁ? ይህ በማኅበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓ.ም እየተዘጋጀ ወደ እናንተ የሚቀርብላችሁ ካነበብኩት የተሰኘው መርሃ ግብራችን ነው። እኔም ካነበብኩት ኦርቶዶክሳዊ የጾታ ትምህርት አዘጋጆች ሊቀ ካህናት ኃይለ ሥላሴ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ እና ዲያቆን ዜና ብርሃኑ ናቸው። የማቀርብላችሁ እኔታችሁ ፍቅር አዲስ ወለተ መድን። በባለፈው ሳምንት ማውጫውን መቅድምንና መግቢያውን ይዤላችሁ ቀርቤ ነበር። እነሆ ለዛሬ ምዕራፍ 1 ኦርቶዶክሳዊ የጾታ ትምህርት የጾታ አጠቃላይ ትርጉም ምን እንደሆነ እንመለከታለን። ኦርቶዶክሳዊ የጾታ ትምህርት ሲባል በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስለ ጾታ የሚሰጠውን መጽሐፍ ቅዱሳዊ ትምህርት፣ ቤተ ክርስቲያኒቱ ስለ ጾታ ያላትን አመለካከት፣ ቀኖናዊ ስርዓትና ባህላዊ ትውፊት የሚያመለክት ትምህርት ማለት ነው። የዚህን ርዕስ መሰረተ ሐሳብ ለማወቅ ወደሚያስችል ዝርዝር ሐተታ ከመግባታችን በፊት ግን በቅድሚያ መታየት ያለበት አብይ ቁም ነገር ጾታ የሚለው መሪ ቃል ነው። ከመጽሐፍ ቅዱስ እንደምንረዳው ጾታ የሚለው ቃል በአርአያ እግዚአብሔር ከተፈጠረው የሰው ዘር ጀምሮ በመውለድ መዋለድ፣ የመብዛትና የመባዛት ተፈጥሯዊ ጸጋ ከእግዚአብሔር አምላክ ያገኘ ፍጡር ሁሉ ተባዕታይ አንስታይ ወይም ወንዴና ሴቴ እየተባለ የሚጠራበት በተፈጥሮ አካል የሚሰየምበት ስያሜ ነው። በዚህ ገላጭ አባባል ሁሉም ሊስማማ ይችላል። በዚህ እውነታ ላይ ሌላ አከራካሪና አነጋጋሪ የትርጉም ልዩነት ስለማይኖር በዚሁ መሰረተ ሐሳብ እንስማማ ማለት ይቻል ይሆናል። ይሁን እንጂ ጾታ የሚለው ቃል በቋንቋነቱ ሲታይ ደግሞ ከላይ በተሰጠው ትርጉም ብቻ ሳይገደብ ተራ፣ ረድፍ፣ ክፍል፣ ማዕረግ፣ አይነት፣ ስልት፣ ወገንና ነገድ የሚል ሰፊ ጽንሰ ሐሳብ የሚካተትበት መሆኑን የቃሉ ትርጉም ያስረዳል። ጾታ ቃሉ ግዕዝ ሆኖ በመጽሐፍ ቅዱስ አገላለጽ ሲታይ ወገን፣ ተራ፣ ረድፍ ተብሎ መተርጎሙን መረዳት ይቻላል። ይህንን በተመለከተ በአራት ተራ ወገን የሆነ የእንቁ ፈርጥ አድርግበት። በመጀመሪያው ተራ ወገን ያክንት፣ በሁለተኛው ተራ ወገን በሉር እስንፔር አልማዝ፣ ሶስተኛው ተራ ወገን ያክንት፣ በአራተኛው ተራ ወገን በቢረሌ የሚል ጽሑፍ አለ። ዘፍጥረት ምዕራፍ 28 ከቁጥር 17 እስከ 20 ያዕቆብ ዘስሩግም ጾታን ወገን ነገድ ብሎ ሲተረጉም የሚካኤል ሰራዊት በየነገዳቸው፣ የገብርኤልም ሰራዊት በየማህበራቸው፣ ኪሩቤል በግርማቸው፣ ሱራፌል በቅዳሴያቸው ወይም በምስጋናቸው፣ የመላእክትም ሰራዊት ሁሉ በየወገናቸው በቅዱሳን ምስጋና የሚመሰገን እግዚአብሔርን ያመሰግኑታል ብሏል። ከዚህም ሌላ ጾታ ክፍለ መጻሕፍትን ስለማይመለከቱ በመቅድመ ፍትሐ ነገሥት ላይ ከቀኖና ለሚገኘው ብዙ ሥራ በልዩ ልዩ ወገን የእያንዳንዱን ትርጓሜ የሚያስረዱ ከሆነ ፍጻሜውን የሚያስረዱበት ጊዜ አለ ተብሎ ተጽፏል። የጾታ ትርጉም በሰብአዊ ተፈጥሮ አካል። ጾታ የሰውን ተፈጥሯዊ ባህሪ በክፍለ አካል በሚለይበት ጊዜ ወንድን ተባዕታይ አውራ፣ ተባዕት ወልድ፣ ብእሲ አዳም በማለት የሚገልጸው ሲሆን ሴትንም አንስት፣ አንስት፣ ወለት፣ ሔዋ፣ ሔዋን፣ ሔዋናዊት በሚል ስያሜ ይገልጻታል። እነዚህ ተባዕታይና አንስታይ የሚሉ ቃላት መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሚለው መጽሐፈ ኦሪት ቀዳሚ ስፍራ አግኝተው ተጠቅሰዋል። እግዚአብሔር ሰውን በእግዚአብሔር አምሳል ፈጠረው ወንድና ሴትም አደረጋቸው እንዲል ዘፍጥረት 1 ከቁጥር 6 እስከ 28 የሰው ዘር ስርውና መሰረት የሆኑት አዳምና ሔዋን ስያሜያቸው በጾታ ተለይቶ በሚታይበት ጊዜ ቀጥሎ የተገለጸው ትርጉም ይዞ ይገኛል።
በወል ስያሜው ሰው በጾታ ስያሜው ተባዕት አዳም በመባል የሚታወቀው ቀዳሚ ፍጥረት በስድስተኛው ቀን መጀመሪያ ከምድር የፈለቀ የሰው ሁሉ ምንጭ ሆኖ በዘር በሩካቤ የሚበዛ ሞትና መቃብር የሚጠጡት ምድራዊ ሰው ሁሉ በርሱ በምንጩ ስም አዳም እየተባለ የሚጠራ የፍጥረት ሁሉ አባት ነው። አዳም ማለት የሚያምር ደስ የሚያሰኝ ውብ ደግ መልከ መልካም መልካም የመጀመሪያ ሰው የሰው ሁሉ አባት ቀያሃ ስር ብጽዋ እምጣን ስግው እምት ወይም ዘተሰገው እመሬት የሚል ትርጉም ተሰጥቶታል። ከዚህ የስያሜ ትርጉም በመነሳትም ብዙ የኢትዮጵያ ሊቃውንት አዳም የሚለውን ቃል ቀጥተኛ ትርጉሙ ከላይ የተገለጸውን የሚመስል ከሆነ ቃሉና ትርጉሙ ተገናኝቶ ወይም ተስማምቶ የሚገኘው ከግዕዝ ቋንቋ ብቻ በመሆኑ ግዕዝ የአዳም ቋንቋ ነው። አዳም ለሰው ሁሉ አባት እንደሆነ ሁሉ ግዕዝም የቋንቋዎች ሁሉ መነሻና መሰረት ነው የሚል አመለካከት እንዲከተሉ አድርጓቸዋል። ጾታዊ ስያሜው ከላይ ባየነው መልኩ የተገለጸው ሰው እንስሳዊና መልአካዊ ባህሪያት ስላሉት በስጋው ሟቲ ድኩም ፈተና የሚፈራረቅበት ሆኖ በነፍሱ ነባቢ ለባዊ ሕያው ባለ አእምሮ አሳቢ ተመራማሪ ይባላል። ይህ አባባል ጾታን ሳይለይ ሰብአዊ ባህሪ የሚገልጽበት አባባል ሲሆን የእንስቷን ጾታዊ ስያሜ ደግሞ እንደሚከተለው ተገልጿል። የእንስት ወይም የሴት የጾታ ስያሜ ብእሲት ሔዋ ወይም ሔዋን ሕያዊት እመ ሕያዋን የሚል ነው። አዳምም ሚስቱን ስም አወጣላት ሔዋን ብሎ ሰየመ። የሕያዋን ሁሉ እናት ናትና እንዳለ መጽሐፍ ቅዱስ ዘፍጥረት 3 ቁጥር 20። ኦርቶዶክሳዊት ቤተ ክርስቲያን ስለ ጾታ ምን ታስተምራለች? ቤተ ክርስቲያን ስለ ጾታ በምታስተምረው ትምህርት ላይ የተለያየ አመለካከት ግንዛቤና አባባል ሊኖር ይችል ይሆናል። የጾታ ነገር ሲነሳም የነጻነትና የእኩልነት ጥያቄ ቀዳሚ ጉዳይ ሆኖ የሚታይ የዘመኑ አብይ ጉዳይ የመሆኑ ነገር አከራካሪነት የሌለው ነው። ይሁንና ሃይማኖትን ከልማድ መለየት የተሳነው የአዲሱ ዓለም አይዲዮሎጂ አራማጅ ትውልድ ለጾታ ልዩነት በተለይም ለሴት የመብት የነጻነትና የእኩልነት መጓደል ተጠያቂ ሃይማኖት እንደሆነ ተደርጎ ለማቅረብ ይሞከራል። ሃይማኖት ሴትን ከሰብአዊነት በታች አድርጎ ይመለከታል፣ የሴትን ሰብአዊ ክብር ይቀንሳል እያለ መክሰሱና ለሴት ልጅ ብቸኛ አሳቢ ጠበቃና የአዲስ ፍልስፍና ግኝት ባለቤት አድርጎ ማወጅና ራሱን መስበክ ከጀመረ ውሎ አድሯል። አባባሉ እውነት በጎደለው አመለካከት ላይ የተመሰረተ በመሆኑ ለመቀበል አስቸጋሪ ባይሆን ኖሮ ወርቃማ አባባል ተብሎ መመዝገብ በቻለ ነበር። ችግሩ ግን የዚህ ባህል ባለቤቶች ዋና ችግር ከሃይማኖት ጽንሰ ሐሳብና መሰረታዊ መርህ ጋር ምንም የማይተዋወቁ የመሆናቸው ጉዳይ ነው። በሌላም በኩል ለሰው ልጅ መብት ተሟጋቾች መስለው ሲታዩ ራሱን መከላከል በማይችል ሰብአዊ ፍጡር ላይ የሞት ፍርድ ይፈርዳሉ። ዓለምን እኛ ብቻ እንኖርባት በሚል ምኞታቸው በማህፀን ያለውን ፍጡር ከማህፀን ወጥቶ በምድር ላይ የመኖር መብቱን ያሳጡታል። የግላቸውን ዓላማ ለማስፈጸም ብቻ ሃይማኖትን ሲከሱ ሲወቅሱ የግል ስሜታቸውን ከማንጸባረቅ አልፈው ሃይማኖትን ዋቢ አድርገው ለመክሰስ ሲሞክሩ የሚያቀርቡት ተጨባጭ መረጃ ግን ፈጽሞ አይኖራቸውም። እውነቱና የነሱ ፈሊጥ ፍጹም የተለያየ ነው። እነዚህ ወገኖች ለምን በሃይማኖት ላይ መዝመትን መረጡ ሲባል ግን የሚከተሉትን ነጥቦች በምሳሌነት ማየት ይቻላል። አንደኛ፣ ሰው በእንስሳዊ ባህሪው ልጓም በሌለበት የፍትወት ሜዳ ሽምጥ መጋለብን ይፈልጋል። ሃይማኖት ግን ልቅነትን ስለማይፈቅድ ሰው እንስሳዊ ልምዱን አስወግዶ ለመንፈሳዊ ስርዓት መገዛት ያለበት መሆኑን ስለሚያውጅ ሃይማኖት የለሽ ሰው ይህንን መንፈሳዊ መርህ ባለመቀበል
በልቅነት ለሚፈነጭባት ዓለም ምቹ መድረክ ለመፍጠር ይጥራል። ሁለተኛ ሃይማኖት በተለይም ለሴት ልጅ መብት ነጻነትና እኩልነት ተቃራኒ ነው ብሎ ማስተማር የእኩልነት ጠበቃቹ እኔ ነኝ ይያለ በሚሰብክላቸው ሴቶች ዘንድ እውነት መስሎ ሊታይ በሚችል ፈሊጥና አቀራረብ ተደጋጋሚ ጥረት በማድረግ በሃይማኖት ላይ ጥላቻ እንዲፈጠር ማድረግ የዘመኑ የስንፍና ብሂል ነው። መዝሙረ ዳዊት መዝሙር 13 ቁጥር 1 3ኛ ይህንን መሰል ፈሊጥ የሚከተሉ ግለሰቦች ከሚኖራቸው አናሳ የሃይማኖት ዕውቀት ሌላ የመጽሐፍትን ጥሬ ቃል እንዳሻቸው በመተርጎም ፈጽሞ የተዛባ አመለካከታቸውን ይዘው ወደ ማህበረሰቡ በመቅረብ አላማቸውን በቀላሉ በሚማርክ አምሮ ላይ ማስረጽ እንዳማራጭ መንገድ ይከተላሉ። ሁለተኛ ጴጥሮስ ምዕራፍ 6 ከቁጥር 20 እስከ 21 አራተኛ የሃይማኖትን ቀኖናዊ ስርዓት ከህዝባዊ ልማድ ለይቶ የማየት ፍላጎት ስለሌላቸው ሩጫቸው ሁሉ የክፋት ነው። የእውነትን መንፈሳዊ መስመር የሳተ ይህ የዘመኑ ሰው አመለካከት እየተደጋገመ ሲነገር እውነትን የሚፈታተን ብዙዎችንም የሚያደናግር ያስተሳሰብ ክፍተት ማስከተሉ አልቀረም። ይሁን እንጂ እውነት ሃይማኖት የጾታ አድሎ ወይም በወንድና በሴት መካከል የጌትነትና የባርነት አዋጅ ያውጃልን በሚለው ጥያቄ ትክክለኛና አጭር መልስ አይደለም የሚል ቢሆንም እውነቱን በትክክል ለማረጋገጥ ከምንም በላይ ቃሉ ይመረጣልና እውነትን ለመከተል አስተዋይ ልቦና፣ ተመራማሪ ህሊና፣ ጽኑ ሃይማኖት፣ መልካም ህይወት ያለው ሁሉ እውነቱን መረዳት ይችል ዘንድ የሚከተሉትን ጥቅሶች በአስረጅነት ቀርበውሎታል። አንደኛ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም ሰውን በመልኩ ፈጠረው ወንድና ሴትም አድርጎ ፈጠራቸው እግዚአብሔርም ባረካቸው ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ሁለተኛ እግዚአብሔር አምላክም ሰውን ወይም አዳምን ከምድር አፈር አበጀው ባፍንጫውም የህይወት እስትንፋስ እፍ አለበት ሰውም ሕያው ነፍስ ሆነ ዘፍጥረት 2 ቁጥር 22 ሶስተኛ ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር እግዚአብሔርም አምላክም በአዳም ከባድ እንቅልፍ ጣለበት አንቀላፋ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ዘፍጥረት 2 ከቁጥር 20 እስከ 23 አራተኛ ስለዚህ ሰው አባቱና እናቱን ይተዋል በሚስቱም ይጣበቃል ሁለቱም አንድ ስጋ አንድ አካል ይሆናሉ ዘፍጥረት 2 24 አምስተኛ ፈሪሳውያንም ወደ እርሱ ወደ ጌታ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ስለዚህ አንድ ስጋ ወይም አካል ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን አንድ ያደረገውን እንግዲህ ሰው አይለየውም። ማቴዎስ ምዕራፍ 19 ከቁጥር 3 እስከ 6 ስድስተኛ ባል ለሚስቱ የሚገባትን ያድርግላት እንዲሁም ደግሞ ሚስት ለባሏ ሚስት በገዛ ስጋዋ ላይ ስልጣን የላትም ስልጣን ለባሏ ነው እንጂ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም ስልጣን ለሚስቱ ነው እንጂ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ሰባተኛ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል የገዛ ሚስቱን የሚወድ ራሱን ይወዳል ማንም የገዛ ስጋውን የሚጠላ ከቶ የለምና ከናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደራሱ አድርጎ ይወዳት ሚስትም ባሏን ትፍራ ኤፌሶን 5 ከቁጥር 21 እስከ 33 ስምንተኛ በዚህ አይሁዳዊ የለም አረማዊ የለም ገዢ የለም ተገዥም የለም ወንድ የለም ሴት የለም ሁላችሁ በክርስቶስ አንድ ናችሁ እንጂ ገላትያ ምዕራፍ 3 ቁጥር 28
የሰው ልጅ የኩልነት ሁኔታ ይህንን እንደሚመስል ከላይ በተጠቀሰው መልክ እውነቱን ካያችሁ ሌሎች በመክንያትና በተቃራኒ አባባል ሊጠቀሙባቸው ሲሞክሩ የምትመለከቷቸውን ነጥቦች ደግሞ ንባባቸውንና ትክክለኛ ትርጉማቸውን አስተውላችሁ ልትመለከቱ ይገባል። ቀሪውን በሚቀጥለው ሳምንት ይጀላችሁ እቀርባለሁ። ለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን። ስላዳመጣችሁኝ እጅግ አርጌ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።